ይህ የአዲስ 1879 የራስጌ ማስታወሻ ነው። የንግድና ኢንዱስትሪ ምክትል ሚኒስትር የነበሩት አቶ ጌታሁን ተሰማ በ1950 ዓመተ ምህረት የልዑካን ቡድኖቻቸውን ይዘው ሱዳን ካርቱም አመሩ። የልዑካን ቡድኑ ዋና ዓላማ በኢትዮጵያና በሱዳን መካከል የነበረው ንግድ የሚዳብርበትን እቅድ ማጥናትና የንግድ ውል መደራደር ነበር። ድርድሩ 2 ቀናትን ፈጀ። የኢትዮጵያና የሱዳን የንግድ መሪዎች በሐሳብ ተግባቡ፣ ተስማሙ፣ ተነጋገሩ። የቀደመ ፍቅራችንን የበለጠ አድሰን መቀጠልና ለብዙዎችም የአፍሪካ ሀገራት ምሳሌ መሆን ይገባናል ሲሉ በፊርማቸው አረጋገጡ። የዚህን ጊዜ የንግድና ኢንዱስትሪ ምክትል ሚኒስትር የነበሩት ጌታሁን ተሰማ አንድ ሐሳብ ላቻቸው አቀረቡ። ለምን በካርቱም የኢትዮጵያ መንግሥት ባንክ አይከፍትም አሏቸው። ሚኒስትሩ ያልጠበቁት ጥያቄ ስለቀረበላቸው ተገረሙ፣ ተደነቁ። አይሆንም፣ አይደረግም አላሉም። በደስታ የኢትዮጵያ መንግሥት ጠይቆን ነው እንዴ ብለው እዚያው ላይ ውሳኔያቸውን አረጋገጡ። አቶ ጌታሁን ተሰማ ተደሰቱ። እንደውም አሏቸው የሱዳኑ አቻቸው፣ በሱዳን የሚገኙት ባንኮች በሙሉ የውጭ ባንኮች ናቸው። ኢትዮጵያ ግን በሱዳን ባንክ ከከፈተች የመጀመሪያው የአፍሪካ ባንክ ይሆናል። እንደው እባካችሁን ለወሬ ብቻ አውርታችሁ እንዳትሄዱ። የኢትዮጵያ መንግሥት በሱዳን መዲና ካርቱም ላይ የኢትዮጵያን ባንክ ከፍቶ እንድናይ እንፈልጋለን ብለው እዚያው ወጥረው ያዟቸው። የኢትዮጵያ መንግሥት ባንክ ቅርንጫፍ ካርቱም ቢከፈት የሁለቱን አገሮች የጋራ ንግድ እንደሚረዳ ሁለቱም ተማመኑ። የሱዳን መንግሥትም በሐሳቡ ተስማምቶ ኢትዮጵያ በፍጥነት ባንኳን በካርቱም እንድትከፍት ሱዳን አጥብቃ ጠየቀች። ኢትዮጵያም ለዚህ ውሳኔ አፋጣኝ ምላሽ እንደምትሰጥና በሱዳን መዲና ካርቱም ላይ የኢትዮጵያ መንግሥት ባንክ እንደሚከፈት አረጋገጡላቸው። ሱዳናውያን ደስ አላቸው። ለንግድና ኢንዱስትሪ ምክትል ሚኒስትሩ ሌላም ማረጋገጫ ሰጧቸው። የምትፈልጉትን ቦታ መርጣችሁ ባሻችሁ ጊዜና ወቅት ላይ ባንኩን መክፈት ትችላላችሁ። ነገር ግን መፍጠን አለባችሁ፣ የምትፈጥኑት ግን ስለምታስፈልጉን ነው ብለው የበለጠ ማረጋገጫውን ሲሰጧቸው የኢትዮጵያ የልዑካን ቡድን አባላት በደስታ እየፈነጠዙ ወደ አዲስ አበባ ተመለሱ። ሁኔታውን ለጃንሆይ አሳወቁ። ጃንሆይም የልዑካን ቡድኖችን አመስግነው ወዲያውኑ ሂደቱ እንዲከናወን ውሳኔ ሰጡ። በአስቸኳይ በሱዳን መዲና ካርቱም የኢትዮጵያ መንግሥት ባንክ እንዲከፈት ትዕዛዝ አስተላለፉ። ሂደቱም ተጀመረ። አቶ ጌታሁን ተሰማ የንግድና ኢንዱስትሪ ምክትል
منستر لسروت لفزموت دمبر تشاغاري عمركي يدل السلام تمسنقنو ود ياديس أسراسمنت سبازت أين أدماجوج لهاجر يميت أكم ياجرن سم كف يمدرج سرام سرات هاجرن يسكبرال بتاريكم قل سفرة ينوروال مدرك قدم توان هاجر يك قدم سموان بعلم فيت كدامي لمدرج بتسمارن بات يسرامسك النتقع النبرتا تامان يوغن أقلقاي إنهون ينما مچات عنو هاجراتشن قدامي هنا بالماك اف مدرك سموان دي ترى بالناكم اي سران اي لفان انكن يالن مالتاتشون قمتن دس سبلونال يأونت انها مسكن هالن قدم مبالو زمن ييتيوبيا يلو كان بودن عبالات انديت اينت سران دم يسرو قدم متاتشو هيدن سراتشو راكيكنو دنكنو بيهدو بات ييتوب لألنا أسكبرو ممتات سراتشو نبر بزيهم لنا مسكناتشو يقبال يا إدغت تسفافتو كأدلو بيهون نورو زاري بركاتا تقوامو تشاتشن بعلما قمدرك سماتشو يقننا يهون نبر نگرگن منغستات بتك آيرو قطر ينبرو سمن نازناتشن إيادر إيانسا بهاقروست برجا يوسم بغطال هنوم جن يك أدم سماتشنن كف مدرق مجال اللبن تاكو أماتو تشاتشن بهاقروست برجا سايوسنو بأفريكا انديامسيل بألماك أف مدرق سماتشون ديقولا بتسماران بات يمو يامسك لهاقراتشن يمي بجون النسرا ودبي تسوو تشاتشن سلامو نتاتشو سلو داجن نتاتشو كلب بنا مسكنا لن بقى طاي اني هون داما ربن كمان لسن مطال لن نا مسكنا لن عديس عصر سمين سباستي